ከፈረንጆቹ 2019 በበለጠ በ2022 ዓመት ኢትዮጵያ በድርቅ በግጭትና ሌሎች ምክንያቶች የምግብና የምግብ ግብዓቶች ዋጋ በአስደንጋጭ ሁኔታ የናረባት ሀገር ሆናለች ተብሏል። የተባለው ደግሞ የኢትዮጵያ ስታቲስቲክስ አገልግሎት ከዓለም ባንክ ጋር በመሆን ያጠናውና በኢትዮጵያ ማህበራዊና ኢኮኖሚያዊ ሁኔታዎች ላይ ዋነኛ ትኩረቱን ያደረገው ጥናትን ይፋ ባደረገበት ወቅት ነው። በጥናቱ ውጤት መሰረት በኢትዮጵያ 41.5% ቤተሰቦች ወይም ደግሞ አባወራዎች የምግብ ዋስትናቸው በከፋ አደጋ ላይ ወይም በመካከለኛ ደረጃ ሲገኝ ሙሉ በሙሉ ስር በሰደደ የምግብ ዋስትና እጦት የሚቸገሩት ቤተሰቦች 9.2% ድርሻ አላቸው። የኢትዮጵያ ስታቲስቲክስ አገልግሎት ከዓለም ባንክ ጋር በመሆን ረጅም ጊዜ ፈይቷል ያለውና በጊዜ ገደቡም ከፈረንጆቹ 2019 እስከ 2022 የሚሸፍን በኢትዮጵያ ኢኮኖሚና ማህበራዊ ጉዳዮች ላይ ያተኮረ ጥናቱን በዛሬው ዕለት የሚመለከታቸው አካላት በተገኙበት መድረክ ይፋ አድርጓል። ከትግራይ ክልል ውጪ ያሉ አካባቢዎች አሳትፏል የተባለው ይህ ጥናት በፈረንጆቹ 2019 የነበረውን የኢትዮጵያ ኢኮኖሚያዊና ማህበራዊ ጉዳዮች ከፈረንጆቹ 2022 ጋር በማነጻጸር ነበር በመድረኩ ላይ ቀረበው። እንደ ትምህርት፣ ጤና፣ ግብርና የመሰሉ ጉዳዮች ዋንኛ ትኩረቱ ያደረገው ጥናቱ በኢትዮጵያ የምግብ ዋጋ የሚጨምርበት ፍጥነት አስደንጋጭ ነው ካላቸው መረጃዎች መካከል ሲሆን በጥናቱ አስደንጋጭ ወይንም በእንግሊዘኛ ሾክ የተባለው ግኝት እንዲተብራርቷል። ፉድ ሴኩሪቲ አንጻር ስናይ እንግዲህ መረጃው የሚያሳየው ምንድነው? ከ10 አራቱ ሞዴሬት ወይንም ሲቪር የሆነ የምግብ ችግር ይገጥማቸዋል ማለት ነው። እንደ ጥናቱ ካያችሁት ማለት ሌላው ሾክ እንግዲህ በብዙ ነገር ሊገለጽ ይችላል። ሾክ በጣም በከፍተኛ ሁኔታ ያጋጠመው ሾክ ምንድነው? ስለ ዋንኛው ኢንፑት ነው። ፕራይስ ኦፍ ኢንፑት ግብርና ግብዓቶች በጣም አንደኛው ነው። ሱ ሪፖርት ያደርጉልን ገበሬዎች፣ አርሶ አደሮች ኦልሞስት ከዛ ቀጥሎ ምንድነው? የፉድ ወደ 29% ማለት ነው ሾክ ሪፖርት አድርገዋል ማለት ነው። በጥናቱ በጤና በትምህርት ዘርፎች የተከናወነ ያለው ስራ ጥሩ ለውጥ ያመጣ መሆኑ የተመለከተ ሲሆን በውሃና ኢነርጂ ዘርፍም በአውሮፓውያኑ 2019 ለ58 ሚሊዮን ህዝብ ይቀርብ የነበረው የንጹህ መጠጥ ውሃ ሽፋን በ2022 ወደ 73 ሚሊዮን ከፍ ማለቱና ሌሎች ጉዳዮች ተነስተዋል። ዋተር ይሄ በፓይፕ ማለት ነው በቧንቧ ከቨሬጅ ስናየው ከ36% 2019 ማለት ነው ኮምፔርቱ 2021 ላይ ስናረጋው ወደ 43 ጨምሯል ማለት ነው። ከሄልዝ ፋሲሊቲ ከ45 ወደ 49% ጭማሪ ያሳይቷል። ኤሌክትሪክ ሲቲ ላይ ስንሄድ ሽፋን ላይ ስንመጣ ከ42% ወደ 63 አግኝተናል። ከኤነርጂ ጋር በተያያዘ ስንሄድ የጨለቀማ ማገሩ የመሳሰሉት ነገሮች ላይ ስንሄድ ከ67% ፊሜሎች ፓርቲሲፔት ያደርጓል ወንዶች ደግሞ 30% የሚል ነገር መረጃ ያሳያል። ኢምፕሎይመንት ላይ ስንመጣ ያው ግብርና ሴክተሩን እየለቀቀ ይዳል ነው የሚባለው። ሶ በዛ መሰረት ከ76% ከነበረው ኢምፕሎይመንት ወደ 71% የሄደበት ሁኔታ አለ። ለመንግስት የፖሊሲ ግብዓት ከመሆን ጀምሮ የተለያዩ ጠቀሜታዎች ይሰጣል የተባለው የማህበራዊና ኢኮኖሚያዊ ጉዳዮች ላይ ተኮረው ጥናት የተለያዩ ተቋማት ለሚከውናቸው ስራዎች የጥናቱ ትክክለኛነት ላይ ማረጋገጫ አሰጣለሁ ብሏል። የኢትዮጵያ ስታቲስቲክስ አገልግሎት ፖሊሲ ለማውጣት ፖሊሲ ለመገምገም አጠቃላይ የፖሊሲ ማሻሻያዎች ለማድረግ በሚፈልግበት ጊዜ እነዚህ መረጃዎች መነሻ አድርጎ መጠቀም ይቻላል። ተመራማሪዎች የነን መረጃ ማጣቀስ ይችላሉ። የኢትዮጵያ ስታቲስቲክስ አገልግሎት የመረጃ ምንጭ አድርጎ መጠቀም ይችላሉ። እኛ ትክክለኛ መረጃ ስለመሆኑ ማረጋገጫ እንሰጣለን። ይሄ መረጃ ሳይንሳዊ የሆነ ዘዴን ተከትሎ እየተመረተ ነው። መንግስት እንዴት ይጠቀማል? ተጠቃሚው መንግስት እነዚህ ዲሲሽን ሜከሮች የምንላቸው እነሱ የሚመልሱት ይሆናል ማለት ነው። ለተጠቃሚዎች ስናደርስ ግን ኮንፊደንስ እንሰጣለን። ይሄ መረጃ ሳይንሳዊ ሂደት ተከትሎ የተሰራ መሆኑ እናመላክታለን። ኢትዮጵያ ከዓለም ባንክ ጋር ተመሳሳይ ይዘት ያላቸው ጥናቶችን ስታከናውን ይህ 5ኛው ጊዜያው ነው የተባለ ሲሆን ጥናቱ በዲጂታል መንገድ የተከናወነና አዳዲስ የመረጃ አሰባሰብ ስልቶችን የተጠቀመ ስለመሆኑ ሲነገር ሰምተናል። አጠቃላይ በጥናቱ መረጃ አሰባሰብ ስራ ወቅት ኮቪድን ጨምሮ ጦርነት እንደ ድርቅ ያሉ ችግሮች ለጥናቱ እክል መፍጠራቸው ተነስቷል። የአዲስ አበባ ዩኒቨርሲቲ የባዮኬሚካል ምህንድስና ትምህርት ቤት ሞላሰስን ወይም የስኳር ፋብሪካዎች ተረፈ ምርትን በመጠቀም ሲትሪክ አሲድና ቺፕውድ ማምረት የሚያስችል የምርምር ውጤትን ይፋ አድርጓል። የጥናት ውጤቱ በተለይም ለስላሳ መጠጦችና ለምግብ አምራቾች ምርቶቻቸው ሳይበላሹና ጣዕማቸው ሳይለወጥ እንዲቆዩ ለማድረግ የሚያግዝ መሆኑን የተነገረው ያሬድ ንጉሴ በዝርዝር ተመልክቶታል። የአዲስ አበባ ዩኒቨርሲቲ ባምራች እንዲሁም በግብርናና ጤና ዘርፎች ላይ ያተኮሩ ከ30 በላይ የሚሆኑ የምርምር ውጤቶችን ይፋ አድርጓል። ዩኒቨርሲቲው የምርምር ውጤቶቹን ለይታ ያበቃው ጥር 14 እና 15 2016 ዓ.ም በዋናው ግቢ በ6 ኪሎ ካምፓስ የምርምር ውጤቶችን አውደ ርዕይ ሲያካሂድ ነበር። በዚህ ወቅት ይፋ ከተደረጉት የምርምር ውጤቶች መካከል ሞላሰስን ወይም የስኳር ፋብሪካዎች ተረፈ ምርትን በመጠቀም ሲትሪክ አሲድና ቺፑድ ማምረት የሚያስችለው የምርምር ውጤት ይገኝበታል። የኢቢኤስ አዲስ ነገር ያነጋገራቸው በዩኒቨርሲቲው የኬሚካልና ባዮምህንድስና ትምህርት ቤት ባልደረባ የሆኑት አክሊሉ ገብረሐዋርያ ለጥናቱ መነሻ ስለሆነው ችግር ነግረውናል። መነሻ የሆነው ሐሳብ ምንድነው? ብዙ ጊዜ እኛ ሀገር የፉድ እና በቨሬጅ ኢንዱስትሪዎች አሉ። እነዚህ ፉድ እና በቨሬጅ ኢንዱስትሪዎች ፕሪዘርቫቲቭ ያስፈልጋቸዋል። ረጅም ጊዜ ምርታቸውን ሼልፍ ላይ እንዲቆይ ገበያ እስኪያገኝ ድረስ ያስፈልጋቸዋል። ኦርጋኒክ ፕሪዘርቫቲቭ የሚባለው ደግሞ ሲትሪክ አሲድ ነው። ኢዲብል አሲድ ከሚባሉት አንዱ እሱ ነው። ሶ ይሄ ኢዲብል አሲድ ሞር ኦር ለስ ምንድነው ከውጭ ነው እናመጣው። ብዙ ጊዜ የግድ አስፈልጋጊ ስለሆነ ከውጭ መምጣቱ አይቀርም። ስለዚህ ሮ ማቴሪያሉ እኛ ሀገር አለ። ከሞላሰስ አለ። ከሞላሰሱ በማይክሮ ኦርጋኒዝም አሲስታንስ ሲትሪክ አሲዱን ማምረት ይቻላል። ሶ የመነሻ ሐሳቡ ይሄ ነው። ከውጭ የሚመጣውን ሲትሪክ አሲድ በአገር ሮ ማቴሪያል መተካት ነው የሚሆነው ማለት ነው። ይበንዲ እንዳለም ይሄው የምርምር ውጤት ለምግብና መጠጥ ኢንዱስትሪዎች እንደማጣፈጫና የምርቶቹን አገልግሎት ጊዜ ለማራዘም የሚያገለግለውን ሲትሪክ አሲድ በማምረት ምርቱን ከውጭ ለማስገባት የሚመጣውን የውጭ ምንዛሪ እንደሚቀንስ ተስፋ ተደርጓል። ከ5 እስከ 6 ሚሊዮን ዶላር በአመት ለሲትሪክ አሲድ ይወጣል። ሲትሪክ አሲድ የሚጠቅመን ምንድነው? ለምሳሌ ለስላሳ መጠጦች የፕላስቲክ የታሸጉትን ሲከፈቱት የሚል ድምጽ ያወጣል አይደለ? ሶ ሲትሪክ አሲዱን ካርቦኒክ አሲድ ፎርም ያረጋል። ብዙ ጊዜ እነሱ ጋር ፕሪዘርቭ ያረጋል። ማይክሮ ኦርጋኒዝም እንዳያድጉስ አሲዲክ የሆነ ሚዲያ ነው ፎርም የሚያረጋው። አንዳንዶቹ ካርቦን ዳይኦክሳይድ የሚጠቀመው አሉ። ሲትሪክ አሲድ ሞር ፕሪፈራብል ነው አንድ እሱ ማለት ነው ሲትሪክ አሲድ። ሶ ኤኒ ፉድ የሆነ ነገር ሼልፍ ላይ እንዲቆይ ከፈለክ መጠቀም አይቀርም። ምክንያቱም ያለ ፕሪዘርቫቲቭ ብታስቀምጠው ከሁለት ቀን በላይ አይቆይም። ስለዚህ ተበላሽቶ ተመጣጣል ለረጅም ጊዜ ሼልፍ ላይ ከ6 ወር እስከ 1 ዓመት የሚቆይበት ሚንስ ፕሪዘርቫቲቭ መጠቀም ነው። የኛ ደግሞ ለየት የሚያደርገው ምንድነው? ሲንቴቲክ ሲትሪክ አሲድ አይደለም። ኬሚካል አብላልተህ የምታገኘው አይደለም። ሞላሰስ እንደምታውቁት ኦርጋኒክ ነው። የስኳር ተረፈ ምርት ነው። ኦልሞስት ክሪስታላይዝ መሆን የማይችል ስኳር ነው። ስለዚህ የሚበላ ነው ባይት ኔቸር። ከሲትሪክ አሲድ በተጨማሪም ከሸንኮራ አገዳ ልጣጭ ጥራቱን የጠበቀ ቺፑድ በዚሁ ምርምር ማምረት እንደተቻለም ነው ባለሙያው የነገሩን። ባጋዝ ማለት የአገዳ ልጣጭ ማለት ነው። ስለዚህ እሱ ሰደም ፋየር ድንገተኛ እሳት ይፈጥራል። ሙቀታማ ቦታ ስለሆነ ያሉት ስኳር ፋብሪካዎቻችን ስለዚህ እሳት በሚፈጠርበት ጊዜ ለመቋቋም በጣም አስቸጋሪ ነው። ምክንያቱም አንደኛ እሳቱ ከሰር ነው የሚመጣው፣ ሁለተኛ በጣም የተከማቸ የአገዳ ልጣጭ ስላለ እሳቱን የሴፍቲ ችግር ይፈጥራል ማለት ነው። አንድ እሱ ነው። ሁለተኛ ደግሞ በጣም በብዛት ስለሆነ የተከማቸ ያለው በጣም ትልቅ ስፔስ ነው የሚይዘው። የሥራ ቦታ ሊይዝ ይችላል። ሁለተኛ ደግሞ ከፕሮዳክት ኳሊቲ ጋር ከሱ ብናኝ ወደ ስኳሩ ጋር ሊሄድ ይችላል እና የኳሊቲ ችግር ያመጣል አንድ ጊዜ። እና ይሄንን ነው ድራይቭ ያረጋን ለጥናቱ። ይሄ ዌስት ለምን ቫልዩ አድ ተደርጎ ወደ ፕሮዳክት አይሄድም ተብሎ አንድ ከባጋዙ ወረቀት ተመርቶበታል። ኳሊቲውን የጠበቀ ወረቀት። ሁለተኛ ደግሞ ፓርቲክል ቦርድ ተመርቶበታል። ጥናቱን የአዲስ አበባ ዩኒቨርሲቲ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመሆን ለውጤት ማብቃቱንም በዚሁ ጊዜ ሰምተናል።